ሰላም እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት የካሮት ጁስ እና የካሮት ኬክ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። የካሮት ጁሱን ለመስራት 3 ካሮት ያስፈልገናል። የተላጠ ነው፣ እንከትፈዋለን። ሩብ ኩባያ የብርቱካን ጭማቂ ያስፈልገናል እና 1 ኩባያ ውሃ እና 1 የሾርባ ማንኪያ ስኳር። በስኳሩ ፋንታ ማር መጠቀም ይቻላል። እንዲሁም ደግሞ ያለ ስኳር ያለ ማር መስራት ይቻላል ማለት ነው፣ እንደየተጠቃሚው ፍላጎት። እሺ ካሮቱን እንደዚህ ቆራርጬዋለሁ። አሁን ሁሉንም አንድ ላይ በጁስ መፍጫ እንፈጨዋለን። ሁሉንም የጁስ መፍጫ ውስጥ ጨምሬዋለሁ። አሁን እፈጨዋለሁ። እሺ በደንብ ከፈጨነው በኋላ በማጥለያ እናጠለዋለን። እንዲህ ጫን ጫን እያለን እናጠለዋለን። እና ፈሳሹን ሁሉ በደንብ ጭምቅ አድርገን እንደዚህ እየተጫነን እናወጣዋለን። እሺ ይሄን ገልብጬ እመለሳለሁ። እና እንዲህ እያደረገን ሁሉንም ጨምቀን እንጨርሳለን ማለት ነው። እመለሳለሁ ሁሉንም ጨምቄ። እና የካሮት ጁሳችን ይሄን ይመስላል ማለት ነው። ሞር ጣፋጭ የምትፈልጉ ከሆነ ስኳሩን ወይንም ደግሞ ማሩን ጨመር አድርጋችሁ መጨመር ትችላላችሁ ማለት ነው። እና ካሮቱንም ብቻ መፍጨት ትችላላችሁ ማለት ነው፣ የብርቱካን ጭማቂ ሳታረጉ። እንዲሁም ደግሞ ከሌሎች ፍራፍሬዎች ጋር አብራችሁ መጭመቅም ትችላላችሁ ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። ኬኩን ለመስራት 3 እንቁላል ያስፈልገናል። 1 ሻይ ማንኪያ ቤኪንግ ፓውደር፣ ግማሽ ሻይ ማንኪያ ቤኪንግ ሶዳ፣ 1 ሻይ ማንኪያ ቫኒላ፣ ግማሽ ኩባያ ዘይት፣ 3/4 ኩባያ ስኳር፣ 1 ኩባያ የፍርኖ ዱቄት እና 2 ካሮት ወይም ደግሞ 1 ኩባያ የተፈቀፈቀ ካሮት ያስፈልገናል። ቱን ልጬ አጥቤ በዚህኛው ክፍል ነው የፈቀፈኩት። እንቁላሉ ላይ ስኳሩን እጨምረዋለሁ፣ ዘይቱን እጨምረዋለሁ እና ቫኒላውን እጨምርና አብሬ መተዋለሁ። እሺ የፍርኖ ዱቄቱ ላይ ቤኪንግ ሶዳውን እና ቤኪንግ ፓውደሩን ጨምሬ አደባልቀውና እዚህ ሚክስ ያደረግነው ላይ እንጨምረዋለን። ከዛ አብሬ መተዋለሁ። እሺ አሁን ካሮታችንን እንገለብጠዋለን። እና አንድ ላይ ከሊጡ ጋር
እንደባልቀዋለን። በደንብ አድርገን እናደባልቀዋለን። ኦቨኑን በ350 ዲግሪ አሙቄዋለሁ። እሺ የምጋግርበትን እቃ ዙሪያውን በዘይት ቦርሻዋለሁ እና ገለብጠዋለሁ። ከዛም እኩል በሁሉም ሳይድ እኩል እንዲሆን አስተካክዬ አየር እንዳይኖረው መታ አረገውና አስገባዋለሁ። እንገናኛለን። እሺ ለ35 ደቂቃ አብስየዋለሁ እና እንዲህ እንደምታዩት በደንብ በስሏል። ቱስፒኩ ላይ ምንም አይነት ሊጥ ከሌለው በደንብ በስሎልናል ማለት ነው። እና ወጥቼው ከቀዘቀዘ በኋላ እንገናኛለን። ኬካችን ቀዝቅዞልናል። ይሄንን ይመስላል እና ከፈለግን የስኳር ዱቄት እንደዚህ ነስነስ እናረግበታለን ወይም ደግሞ ከፈለጋችሁ ክሬም ማድረግ ትችላላችሁ። እንዲሁም ደግሞ መመገብ ትችላላችሁ ማለት ነው። ከዛ ቆርጬ ውስጡን አሳያችኋለሁ። በጣም ለስላሳ የሆነ ኬክ ነው። እና ይሄን ይመስላል። በጣም ሶፍት የሆነ ኬክ ነው። ይመስላል እንግዲህ ተመልካቾቼ የካሮት ጁሱን እንድሰራ ተጠይቄ ነው በዛውም የካሮት ኬኩን አብሬ ያቀረብኩት። እና ይህን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ ወደ እናንተ ቶሎ እንዲደርሷችሁ አድርጉ። ቤተሰብ ለሆናችሁ ለምታበረታቱኝ፣ ኮመንት ለምትሰጡኝ ሁሉ ደግሞ እጅግ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ባይ